ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምንጭህ የሚፈልቀው በረሃን የሚያረካው ጥማተኛን የሚያስታግሰው እርካታ ላጣ እርካታ፣ ደስታ ላጣ ደስታ የሚሆነው አንተ የተባረከው አምላካችን ስምህ ነፃ ያወጣል፣ ቃልህ ቀንበርን ይሰብራል፣ ቸርነትህ አዲስ ቀንን ያሳያል። በእውነት እናመሰግንሃለን። ችግረኞችን፣ ምንዱባንን፣ ሕዙናንን የምታቀርብ የምትራራላቸው ሰፊ ቀን የእንደገና ዕድል የምትሰጣቸው ካስጨነቃቸውም ነገር በላይ አድርገህ የምታውላቸው ባናታቸው ያለውን የእግራቸው መጫሚያ አድርገህ የምትቀጠቅጥላቸው ለተሸነፉት ድላቸው ወደ ኋላ ላሉት ብርታታቸው የኔ ነገር አብቅቶአል ለሚሉት ሕይወታቸው ይሆንክ አንተን ደግመን እናመሰግንሃለን። በዚህ ምድር ላይ ካገኘነው ነገር ይልቅ ያገኘህን፣ ካተረፍነው ነገር ይልቅ ትርፋችን የሆንከው መድኃኔ ዓለም አንተ ዕድል ፈንታችን ነህና እናመሰግንሃለን። አንተንም ያህል ዕድል እያለ ሰው ዕድሌ ጥሩ አይደለም ይላል። አንተንም ያህል ፈንታ እያለ ያወረሰኝ ወላጅ የሰጠኝ መንግሥት የለም ብሎ ይከፋል። አንተ ግን ንጹሕ ዕድል ፈንታ ነህና ሁሉም ለሌለው ሁሉን ትሆንለታለህና ልቡ ለከዳውም ልቡ ነህና በእውነት እናመሰግንሃለን። ትምህርታችን፣ ዕውቀታችን፣ ጥበባችን፣ ማስተዋላችን፣ ምክራችንም አንተ ነህ። ካየነው ያየህልን፣ ከተመኘነው ያሰብክልን ይበልጣል። አንተ ለፍጻሜያችን የምትተጋ ነገን ያየህልን ወዳጃችን ነህ። እኛ በዛሬው መሰናክል ስንመረር አንተ ግን ለነገ ሕይወታችን ታስባለህ። በእውነት ጌታችን ሆይ ከውድቀት እንድንነሳ፣ ከዝለት እንድንበረታ፣ ከእንቅልፍ እንድንነቃ በዚህ ምድር ላይ ስላስቀመጥካቸው አገልጋዮች እናመሰግንሃለን። የተወደድከን አምላክ፣ የተወደድከ አምላክ እግዚአብሔር ሆይ ሞታችንን ወስደህ ሕይወትን ስለሰጠህን በደግነታችን የማንመሰገነውን ክፉነታችንን ልትለውጥ የታሪካችን መነሻ ልትሆን ጽድቅህን ልትጽፍብን በስምህ ልትጠራን በጎነትህን ልትቆጥርልን ስለ ጠራህን በእውነት እናመሰግንሃለን። አንተ ለወደቁት ትንሣኤያቸው ነህ። አንተ የወደቁትን አልፈ የማትሄድ ነህ። አንተ ወደቁ ብለህ የማትነግር የማታውጅ ነህ። ውድቀትን በትንሣኤ ሞትን በሕይወት ትለውጣለህና በእውነት ጌታችን ሆይ እናመሰግንሃለን። እጅግ ከፍ ካሉት በላይ ከፍ ያልከው እግዚአብሔር አንተ ብሩክ ተስፋ ነህ። ተስፋነትህ አይቀርም፣ ይፈጸማል፣ ይሆናል፣ ይደመደማልና በመናገርህና በማድረግህ መካከል ምንም ልዩነት ስለሌለ የተናገርከውን ታደርጋለህ፣ ያደረግከውንም ተናግረሃል። በእውነት ጌታችን ሆይ ስምህ ብሩክና ቅዱስ ይሁንልን። የጻድቃን ደስታቸው የእውነተኞች አገራቸው የሆንክ እግዚአብሔር በዚህ ምድር በሚመጣውም ዓለም እምንሾምህ የምንሸለምህ አንተ ነህና አንተ ጌታ የሆንክለትን የሚያሳንሰው አንተ አምላክ የሆንክለትን ውዳቂ የሚያደርገው ማንም ስለሌለ በእውነት እናመሰግንሃለን።
የምትወደን ስንበረታ ስንቆም ሲሳካልን ብቻ አይደለም። አንተ የሁል ጊዜ ወዳጃችን ነህና ዛሬም ኃጢአተኞች በአንተ ይጸድቃሉ፣ የወደቁ በአንተ ምርኩዝነት ይነሳሉ። ጌታ ሆይ ጨለማውን ታሪክ ለውጠ አዲስ ምዕራፍን የብርሃን ጎዳናን ትሰጣለህ። አንተ ታሪክን ለዋጭ ነህና በእውነት እናመሰግንሃለን። አምላካችን ሆይ መራቆታችንን ሁሉ የሸፈንክልን፣ ገበናችንን ሁሉ የሰወርክልን፣ ክፉዎች ሊያዩን ሲጣጣሩ አንተ ግን ካባ የደረብክልን፣ ሁሉን የምትችል አምላካችን ሆይ ያየህብንን ማታሳይ የሰማህብንን ማታሰማ ከባቴ አበሳ ጉድን ሸፋኝ አንተ ነህና በእውነት እናመሰግንሃለን። ስለሰጠህን ስለዚህ ጊዜ ተስፋ ስለሚበሰርበት ስለዚህ አገልግሎት ምስጋና እናቀርብልሃለን። ጌታችን ሆይ አንተ ትናገረናለህ፣ ድምፅህን ታሰማናለህ፣ ትጠቀምብናለህ፣ ትገለገልብናለህ ብለን ደፍረን በፊትህ ቆመናል። እግዚአብሔር ሆይ የሥልጣን ቃልህ በእኛ ይገለጥ። የተወደድክ አምላክ እግዚአብሔር ሆይ ውሳጣዊ ዐይኖቻችንን እንድታበራ አንተን በማየትም ሰውነታችን ድና እንድትቀር አቤቱ እንጸልያለን። የተወደድክ ጌታ እግዚአብሔር ሆይ ሀገራችን ኢትዮጵያን በመልካምነትህ እንድታስባት አዲስ ምዕራፍን፣ አዲስ ሕይወትን፣ አዲስ ብርሃንን እንድትሰጣት አቤቱ እንማጸናለን። ኦርቶዶክሳዊት ሃይማኖታችንን እንድታጸና የቤተ ክርስቲያን ደጆች ዘወትር ለምህረት የተከፈቱ እንዲሆኑ ሁሉን የምትችል አምላክ ሆይ ትውልድ በሃይማኖት እንዲቆም በቅድስናም እንዲያፈራ አቤቱ እንጸልያለን። የወንጌልህ ገበታ እንዲሰፋ በሩቅ ያሉ ሁሉ በዚህ ብርሃን እንዲዋጁ የጠፉ ሁሉ በስምህ እንዲድኑ አቤቱ ደጅ እንጠናሃለን። በዚህች ሰዓት በደዌ ዳኛ በአልጋ ቁራኛ የተያዙትን ባጋንንት እስራት ተይዘው የሚጨነቁትን በሥልጣን ቃልህ ነጻ አውጣልን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስንም አቤቱ አሳድርብን። ያንተ የሆነው መልካም ነገር ሁሉ አቤቱ ያግኘን። ክፉን ሁሉ ድል ንሳልን። ለመኖርም ለማቀድም ለማፍቀርም ለማገልገልም ለመሰማራትም ባለ ራእይ ለመሆንም ለመቸርም አቤቱ ባለ አቅም አድርገን። ስለ ሁሉም እናመሰግንሃለን። እንዲህ ብለን እንድንጸልይ አንደበታችንን የከፈትክ እንድንስማማ ኅብረትንም የሰጠህ የሥልጣን ቃልህንም ከሰማይ የላክ እግዚአብሔር ስለ ክቡር ገበታህ እናመሰግንሃለን። ሁሉን የምትችል አምላካችን ሆይ በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን በሰማያዊት አደባባይ በማያልቀው መዝገብህ በዘላለማዊ አባትነትህ በማይበርደው ፍቅርህ አቤቱ አስብልን። በዚች ሰዓት የተጨነቁትን ወገኖች ሁሉ በጦርነት በረሃብ በስጋት በድቀት ያሉትን ሁሉ በመልካም ዐይኖችህ እንድትመለከታቸው ትንሣኤን በሚያድሉ እጆችህ እንድታነሳቸው እንጸልያለን። ስለ ሁሉም ያንተን ስም በእውነት እናመሰግናለን። በልቦናችን ጉልበት ተንበርክከን እንሰግድልሃለን። ከመመስገኛ አደባባይ ከአርያም ሆነ በዐይነ ምሕረት ተመልከተን። ይህንን ዘመን በምሕረት ብዛት አሻግረን አልፈው ከሚያወሩት ሰዎች መካከል አቤቱ ደምረን። የኑሮ ጫና ያለባቸውን ለልጆቻቸው ለትዳራቸው መሆን ያቃታቸውን ሁሉ በዚህ ሰዓት እንድታስታውሳቸው በረከተ ሥላሴን እንድታሳድርባቸው እንለምንሃለን። እኛንም በሰጠህን ዘመን ሁሉ ተቸግረን ሰው ፊት ከመቆም ተረተን ሰው እጅ ከመውደቅ አቤቱ አድነን። ስለ ሁሉም ስምህ የተባረከ የተቀደሰ ይሁን። እንደ እግዚአብሔር ሕዝቦች፣ እንደ እግዚአብሔር ልጆች፣ እንደ እግዚአብሔር ካህናት ለመገለጥ ጸጋህን አብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።